سلام سلام እንዴት ናችሁ ዛሬ ቻፕተር 5 ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ነው ይዤላችሁ የቀረብኩት ዘ ክላይሜት ኦፍ ኢትዮጵያ ኤንድ ዘ ሆርን ማለት ነው እዚህ እስከ መጨረሻው ቻናላችን እንድትከታተሉ ላይክ ሼር ሰብስክራይብ እንድታደርጉ ግብዣዬ ነው በዚህ ቻፕተር ዘ ክላይሜት ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለው ኢንትሮዳክሽን ፓርት ላይ ስለ ክላይሜት እና ከዛ ጋር ስለተያዙ ጉዳዮች እናያለን ከዛ ኤሌመንትስ ኤንድ ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት እናያለን ከዛ ዘ ስፓሻል ቴምፖራል ፓተርንስ ኤንድ ዲስትሪቢዩሽን ኦፍ ቴምፕሬቸር ኤንድ ሬይንፎል ኢን ኢትዮጵያ ክላይሜት ቼንጅ ኦር ዘ ግሎባል ዋርሚንግ ኮዝስ ኮንሲኩዌንስ ኤንድ ሪስፖንስ ሜካኒዝምስ የሚሉትን ነው ይሄ ቻፕተር የያዘው ስለዚህ እንዲመች ለእናንተም እንዳይበዛባችሁ በማድረግ በሶስት ፓርት ነው የከፈልኩት ፓርት 1 ፓርት 2 እና ፓርት 3 በዛሬኛው ፓርት climate of ethiopia the introduction እና the elements and controls of weather and climate እናያለን ማለት ነው introduction ላይ ስንጀምር ethiopia as a large country in the horn of africa is characterized by a wide variety of altitudinal ranges ranging from about 125 meter below mean sea level cobar sink to 4620 meter above sea level mount transition and diverse climatic condition ኢትዮጵያ ትልቅ ሀገር እንደመሆኗ በምስራቅ አፍሪካ ካሉት ሀገራት ትልቅ እንደመሆኗ ካራክተራይዝድ የምትደረገው ወይም መገለጫዋ ብዙ የተለያዩ አልቲቲዩድናል ሬንጅ ያላት ሲሆን ወይም ደግሞ የከፍታ ሬንጆች ያሏት ሲሆን ይህም ዝቅተኛ ከሚባለው ከ125 የውሃ የባህር ጠለል በታች እስከ 4620 የባህር ጠለል በላይ እስከ ሆኖ ቦታ ድረስ ያዘች ግዙፍ ሀገር ናት ማለት ነው ስለዚህ ዝቅታው ቦታው 125 ኮባ ሲንክ ሲሆን ከፍታው ደግሞ 4620 የሆነ ዋይድ ቫራይቲ ያለው አልቲቱድናል ሬንጅ ያለው ነው ማለት ነው ስለዚህ እዚህ ጋር እንደምታዩት በቀይ በጣም ከፍታ ቦታዎች ናቸው እንዘን ይሄ ወይን ጠጁ ደግሞ መካከለኛ ከፍታ ያላቸው ቦታዎች ናቸው ብጫው ደግሞ በጣም ዝቅታ ቦታዎች ናቸው ስለዚህ ዝቅታንም መካከለኛውንም ከፍታውንም ያላት ዋይድ ቫራይቲ የሆነች ግዙፍ ሀገር ስትሆን በትንሹ ቦታ ኮባርሲን ከፍታው ደግሞ ራስ ደሸን ይባላል ማለት ነው እና ዳይቨርስ የሆነ ክላይማቲክ ኮንዲሽን የአየር ጸባዩም የአየር ሁኔታውም ደግሞ ዳይቨርስ የሆነ ማለት ብዝሃ ነው ማለት ነው በጣም የተለያየ ነው እና በዚህ የበለጸገች ሀገር ናት ማለት ኮባር ሲንክ ከዚህ በፊት እንዳየ ነው ኮባር ሲንክ አፋር ውስጥ የሚገኝ በጣም ዝቅታ ቦታ ነው ኤርታሌ አካባቢ የሚገኝ ማለት ነው ራስ ዳሻን ደግሞ በሰሜን ተራሮች ፓርክ ውስጥ ሰሜን ተራሮች ፓርክ አካባቢ የሚገኝ ትልቁ የሀገሪቷ ከፍታ ቦታ ነው ማለት ነው In addition, በተጨማሪ because of its closeness to the equator and the Indian Ocean, the country is subjected to a large temporal and spatial variation in elements of weather and climate. በተጨማሪም ኢትዮጵያ ከአልቲቱድናል ሬንጅ እና ክላይማቲክ ኮንዲሽን ዳይቨርስ መሆን በተጨማሪ ለምድር ወገብ ቅርብ መሆኗና እንዲሁም ለህንድ ውቅያኖስ ቅርብ መሆኗ ሀገሪቷ ላርጅ የሆነ ቴምፖራል ኤንድ ስፓሻል ቫሪዬሽን በጊዜም በቦታም ቫሪዬሽን ያለው ተጋላጭ ናት ማለት ነው ለምን ኤለመንትስ ኦፍ ዌዘር ኤንድ ክላይሜት ለዌዘር ኤንድ ክላይሜት ኤለመንት ለሚባሉት ለነ ቴምፕሬቸር ለነ ፕሪሲፒቴሽን እና ለነ ዊንድ ምን መሆን ቫሪ በቦታም በጊዜም ቫሪ ማለት እንዲሆን ምክንያት አድርጎታል ማለት ነው ምኑ ለ ኢኳዶር ለምድር ወገብና ለህንድ ውቅያኖስ ቅርብ መሆኗ ሀገሪቷ በቴምፕሬቸር በፕሪሲፒቴሽን እና ዊንድ የሚባሉት ኤለመንትስ ኦፍ ዌዘር እና ክላይሜት ቴምፖራል ቫሪዬሽን እና ስፓሻል የምንለው በጊዜም በቦታም ልዩነት ወይም ደግሞ ትልቅ ልዩነት እንዲፈጠር አድርጎታል በሀገሪቷ ውስጥ ማለት ነው እና ይሄኛውን ስናይ ሀገሪቷ ለኢኳዶር በጣም ቅርብ በመሆኗ ምንድነው ሳብጀክተር የምታደርገው ትሮፒካል አካባቢ ነው ኢትዮጵያ የምትገኘው ለኢኳቶር አይ ሚን ለወገብ ወይም ደግሞ ለኢኳተር ቅርብ በመሆኗ ኢኳቶሪያል ወይም ደግሞ ትሮፒካል ክላይሜት አካባቢ አይነት ኢትዮጵያ እንዲኖራት ያደርጋታል በዚህ ምክንያት የተለያየ የክላይሜት አይነት ይኖራታል ማለት ነው ሌላው ደግሞ አገሪቷ ለኢንዲያን ኦሽን ቅርብ በመሆኗ እዚህ ጋር እንደምናየው ለውቅያኖስ ወይም ደግሞ ለህንድ ውቅያኖስ ቅርብ በመሆኗ ሀገሪቷ ከዚህኛው የሚመጣው እርጥበታማ
أير ودا هاجريتو أي جبل بزي مكينات إثيوبيا subject to temporal and spatial variation يفتر على مالتنا هاجريتو علي يزنابم ي أيرم ويم يموكاتم ويم دمو يوبكم ليونت هاجريتو علي فاري أرجال كبوتان ببوتان بجيزين مالتنا بزي مكينات. The climate of Ethiopia is therefore controlled, mainly controlled by the seasonal migration of the Intertropical Convergence Zone, ITCZ, Mibalona, the associated atmospheric circulation, and the complex topography of the country. Yagaritwa climate, weim demu Ethiopia ye ayer nibret, mainly controlled in midderrago, mainly boana net. Controlled የሚደረገው በሲዝናል ማይግሬሽን ኦፍ ዘ ኢንተርትሮፒካል ኮንቨርጀንስ ዞን እና ከሱ ጋር አሶሺየትድ ያደረጉ አትሞስፌሪክ ሳርኩሌሽኖች አሉ። ሌላው ደግሞ ኮምፕሌክስ የሆነ ውስብስብ የሆነ ቶፖግራፊ ያገሪቷ መልክዓ ምድር ነው ማለት ነው። ሶ ITCZ የምንለው ወይም ደግሞ ኢንተርትሮፒካል ማይግሬሽን ዞን ዘ ፕሌስ ዌር ትሬድ ዊንድስ ኦፍ ዘ ኖርዘርን ኤንድ ሳውዘርን ሄሚስፌር ኮንቨርጅ ኢዝ ናውን አስ ዘ ኢንተርትሮፒካል ኮንቨርጀንስ ዞን ኦር ITCZ ይባላል። ይሄኛው ግሎብ ነው ወይም ደግሞ ዓለማችን ነው። የምድር ወገብ የሚባለው ዜሮ ላይ ነው። ከዛ በኋላ 30 ዲግሪ ሳውዝ እና 30 ዲግሪ ኖርዝ ድረስ ያሉ ዊንዶች አሉ። ከዜሮ ዲግሪ ኢኳቶር እስከ 30 ዲግሪ ሳውዝ እና 30 ዲግሪ ኖርዝ ድረስ ያለው ዊንድ እዚህ አካባቢ የሚንቀሳቀሰው ዊንድ ዘ ሃርሊ ሴል ዊንድ ይባላል ማለት ነው። ዘ ሃርሊ ሴል ዊንድ ይባላል። ሌላው ደግሞ የንፋስ አይነት ከ30 ዲግሪ ኖርዝ እስከ 30 ዲግሪ ኖርዝ እንዲሁም ከ60 30 ዲግሪ ሳውዝ እስከ 60 ዲግሪ ሳውዝ ድረስ ያለው ደግሞ ዘ ፌሬል ወይም ደግሞ ዘ ሚድ ላቲቱድ ሴል ዊንድ ይባላል ማለት ነው። እና ሌላው ደግሞ ዘ ፖላር ሴል የሚባለው ከ60 ዲግሪ ኖርዝ እስከ 90 እንዲሁም ከ60 ዲግሪ ሳውዝ እስከ 90 ዲግሪ ሳውዝ ድረስ ያለው ዊንድ ደግሞ ዘ ፖላር ሴል በመባል ይታወቃል ማለት ነው። ስለዚህ ሶስት አይነት ዊንድ ናቸው ዘ አትሞስፌሪክ ሰርኩሌሽን አሶሺየትድ ከITCZ ጋር እንድናይ ነው። እነዚህ ፖላር ሴል ዊንዶች አሉ፣ ዘ ሚድ ላቲቱድ ሴል ዊንዶች አሉ ከ30 እስከ 60 ውስጥ ያሉት ከ60 በላይ ፖላር ሴል፣ ከ0 እስከ 30 በኖርዝ እና በሳውዝ ደግሞ ያሉት ዘ ሃርሊ ሴል ይባላሉ ማለት ነው። እና እነዚህ ኢኳቶር እስከ ሚድ ላቲቲዩድ አካባቢ ያሉት ቦታዎች ላይ ያሉ 30 ዲግሪ እና ኤሮዚ አካባቢ ኢኳቶሪያል ኤር አካባቢ ራይዝ ያደረግና ወደዚህኛው አካባቢ እየሄደ ሲሄድ ሲንክ እያደረገ ይሄዳል ማለት ነው። ሲንክ እያደረገ ይሄዳል። በዚህኛውም ከኢኳቶር ራይዝ ያደረግና ወደዚህኛው እያደረገ ሲንክ እያደረገ ይሄዳል ማለት ነው። ኤር ማሱ በሃርሊ ሴል እንዘ ሚድ ላት ሴል እያለ ፖላር ሴል እያለ ሶስት አይነት አሶሺየትድ አትሞስፌሪክ ሰርኩሌሽን አሉ ማለት ነው በITCZ አካባቢ። ሶ ዊንድ ይመጣል። ሳውዝ ኢስተርሊ ትሬንድ ዊንድስ የሚባሉ አሉ። ከምንድን ነው መነሻቸው? ከሚድ ላቲቲዩድ አካባቢ ከሚድ ላቲቲዩድ ሴል አካባቢ ይነሱና ወደ ምን ወደ ኢኳቶር አካባቢ የሚነፍሱ ናቸው። ለሳውዝ ኢስተርሊ ትሬንድ ዊንድ ወይም ደግሞ ደቡብ ምስራቅ ንፋስ የሚባሉት ማለት ደቡብ ምስራቅ ከደቡብ ምስራቅ አቅጣጫ የሚነፍሱ ንፋሶች ዘ ሳውዝ ኢስተርሊ ትሬንድ ዊንድ ነው የሚባሉት። ሌሎቹ ደግሞ ዘ ኖርዝ ኢስተርሊ ትሬንድ ዊንዶች ደግሞ አሉ። ከደቡብ ከሰሜን ምስራቅ አካባቢ የሚመጡት ከሰሜን ምስራቅ አካባቢ የሚመጡ ደግሞ ኖርዝ ኢስተርሊ ትሬድ ዊንድ አሉ። ከዛ ሳውዝ ኢስተርሊ ትሬድ ዊንድ ደግሞ የሚመጡት ከደቡብ ምስራቅ አካባቢ ነው ማለት ነው። ሁለቱ መጥተው አንድ ላይ የሚገናኙበት ቦታ ደግሞ ዋት ዊ ኮል ዘ ኢንተርትሮፒካል ኮንቨርጀንስ ዞን ይባላል ማለት ነው። ልክ እዚህ ጋር እንደምናየው ከኢኳቶር በላይ ያለ ሁለቱ አንድ ላይ ኮንቨርጅ የሚያደርጉበት ኢኳቶር አካባቢ ያለው ወይም ደግሞ የምድር ወገብ አካባቢ የሚገኘው የሳውዝ ኢስተርሊ ከደቡብ ምስራቅ አካባቢ የሚመጣ ዊንድ እና ከኖርዝ ኢስተርሊ ወይም ደግሞ ከሰሜን ምስራቅ አካባቢ የሚመጣ አየር አንድ ላይ የሚገናኝበት ቦታ ዘ ኢንተርትሮፒካል ኮንቨርጀንስ ዞን ይባላል ማለት ነው። እና ይሄ ኢንተርትሮፒካል ኮንቨርጀንስ ዞን ዌር ዘ ኤር ማስስ ኮንቨርጅ የሚያደርጉ ሁለቱ ኤር ማሶች የሳውዝ ኢስተርኑ እና ከደቡብ ምስራቅ የሚመጣው እና ከኖርዝ ኢስተርሊ በኩል የሚመጣው አንድ ላይ ኮንቨርጅ የሚያደርግበት ቦታ ዘ ኢንተርትሮፒካል ኮንቨርጀንስ ዞን በመባል ይታወቃል ማለት ነው። እና በዚህ አካባቢ ኤር ራይዝ በማድረጉ ኤር ማስ ልክ ኮንቨርጅ በሚያደርግበት ሰዓት ወተር ቫፐር አትሞስፌር ውስጥ የነበረው ወተር ቫፐር ምን ያደርጋል? ኮንደንስ ያደርጋል። ልክ ኮንደንስ በሚያደርግበት ሰዓት ክላውድ ይፈጠራል፣ ኤንድ ዘን ፕሪሲፒቴሽን ይፈጠራል ማለት ነው። ኢንተርትሮፒካል ኮንቨርጀንስ ዞን ኢኳቶሪያል አካባቢ
ዝናብ እንዲፈጠር ምክንያት ነው ማለት ነው። ምክንያቱም ሁለቱ ኮንቨርጅ በሚያደርጉበት ሰዓት አትሞስፌር ውስጥ የነበረው ኤር ማስ ራይዝ ያደርጋል። ልክ ራይዝ ሲያደርግ ደግሞ ወተር ቫፐሩ ኮንደንስ ያደርጋል ማለት ነው። ኮንደንስ ሲያደርግ ክላውድ ይፈጠራል፣ ዘን ፕሪሲፒቴሽን ከዛ በኋላ ይመጣል ማለት ነው። ስለዚህ በአጠቃላይ ኢንተርትሮፒካል ኮንቨርጀንስ ዞን በኢኳቶር አካባቢ በሳውት ኢስተርሊ ትሬድ ዊንድ እና በኖርት ኢስተርሊ ትሬድ ዊንድ ኮንቨርጅ በሚያደርግበት ጊዜ ሁለቱ ኤር ማሶች የሚፈጠር ዞን ነው ማለት ነው። በዚህ ዞን ላይ ደግሞ ኤር ማስ ራይዝ ያደርጋል፣ ወተር ቫፐር ኮንደንስ በማድረግ ክላውድ እና ፕሪሲፒቴሽን ይፈጠራሉ እና ዝናብ የሚፈጠረው ኖርዝ አካባቢ አይ ሚን ኢኳቶሪያል አካባቢ በዚህኛው ኢንተርትሮፒካል ኮንቨርጀንስ ወይም ደግሞ ITCZ በሚባለው ሴል ነው ማለት ነው። በአጠቃላይ አሶሺየትድ አትሞስፈሪክ ሰርኩሌሽኖች አሉ። እነዚህ ሃርሊ ሴል፣ ሚድ ላቲቱድ ሴል እና ፖላር ሴል የሚባሉ የዊንድ ሰርኩሌሽኖች አሉ። ሌላው ኢንተርትሮፒካል ኮንቨርጀንስ ዞን በኢኳቶር ብቻም አይደለም፣ በሁለቱም ልክ እዚህ ጋር እንደምናየው በዌስተርሊ አማካይነት እና በፖላር ሴሎች አማካይነት ከዚህ የሚሄደው ዌስተርሊ ከዚህ የሚመጣው ደግሞ ፖላር ሴሎች ወይም ፖላር ዊንዶች ሁለቱ ኮንቨርጅ ሲያደርጉ ይሄኛው በምንድን ነው? በሰመር ታይም ኢን ዘ ኖርዘርን ሄሚስፈር ITCZ በኢኳቶር በፖላር ጊዜ አይ ሚን በሰመር ጊዜ ምን ያደርጋል? ፀሐይ ልክ ወደ ኖርዘርን ሄሚስፈር ትሮፒካል አክሲስ ወይም ደግሞ ትሮፒክ ኦፍ ካንሰር ላይ ቲልት በምታደርግበት ጊዜ እና ወደ ካንሰር ሙቭ በምታደርግበት ትሮፒክ ኦፍ ካንሰር ሙቭ በምታደርግበት ጊዜ እዚህ አካባቢ ኤር ማሶች ኮንቨርጅ ያደርጋሉ። ልክ ኮንቨርጅ ሲያደርጉ እዚህ ጋም ሬይንፎል ይፈጠራል ወይም ደግሞ ቅድም ያልናቸው ሀሳቦች ይፈጠራሉ ማለት ነው። ሌላው ደግሞ በዊንተር ጊዜ ደግሞ ፀሐይ ሙቭ ታደርጋለች ወደ ምን? ወደ ሳውዘርን ሄሚስፈር። ሳውዘርን ሄሚስፈር ሙቭ በምታደርግበት ጊዜ ደግሞ ዌስተርሊዎቹ እና ፖላር ዊንዶች አንድ ላይ ኮንቨርጅ ያደረጉ እና እዚህ አካባቢ ደግሞ ምን ይፈጠራል ማለት ነው? ITCZ ይፈጠራል ማለት ነው። ስለዚህ በሁለቱ ፖላሮችም ሁለቱ ትሮፒክሶች እንዲሁም በኢኳቶር አካባቢ ይፈጠራል ማለት ነው እና ይሄኛው በኢኮኖክስ ጊዜ ኢኳቶሪያል አካባቢ ኢንተርትሮፒካል ኮንቨርጀንስ መርጅ ያደርጋል። በሰመር ጊዜ ደግሞ ወደ ኖርዘርን ሄሚስፈር አካባቢ ይሄድና እዚህ ጋር ኮንቨርጅ ያደርጋል። በሳውዘርን ሄሚስፈር ደግሞ በዊንተር ጊዜ እዚህ ጋር ኮንቨርጅ ያደርግና በዛ ምክንያት ዝናብ ይፈጠራል ማለት ነው እና ኢንተርትሮፒካል ኮንቨርጀንስ ዞን የምንለው ይሄ ነው ማለት ነው። በኢኳቶሪያል አካባቢ እንዲሁም በሰመር ደግሞ ኖርዘርን ሄሚስፈር ላይ በዊንተር ጊዜ ደግሞ ሳውዘርን ሄሚስፈር ላይ የሚፈጠር የኤር ማስ ኮንቨርጅ ነው ማለት ነው። ከኖርዘርን እና ከሳውዘርን የሚመጣ አንድ ላይ ኮንቨርጅ የሚያደርጉበት ፕሌስ ነው ማለት ነው። ፕሌሱ ኢኳቶሪያል አካባቢም አለ፣ በኖርዘርን ፕሌስም ሄሚስፈር ላይም ሳውዘርን ሄሚስፈር ላይም አለ ማለት ነው። ሌላው ሀሳብ ዌዘር ኤንድ ክላይሜት ነው። ዌዘር የምንለው የአየር ጸባይ ነው፣ ክላይሜት የምንለው ደግሞ የአየር ንብረት ነው የምንለው እና ዌዘር ሪፈርስ ቱ ሾርት ተርም ቼንጅስ ኢን አትሞስፈር። ዌዘር የምንለው በአትሞስፈር የአትሞስፈር የአጭር ጊዜ ለውጥ ነው፣ በአትሞስፈር ላይ የሚፈጠረው የአጭር ጊዜ ለውጥ ነው። ዌራስ ክላይሜት ዲስክራይብስ አቨሬጅ ዌዘር ኮንዲሽን ኢን ስፔሲፊክ ኤሪያ ኦቨር ሎንግ ፔሪድ ኦፍ ታይም። በብዛት ከ30 ዓመት እና ከዛ በላይ ነው ክላይሜት የሚባለው እና ዌዘር ስናይ ቼንጅ የሚያደርገው ሚኒት ቱ ሚኒት ሊሆን ይችላል፣ ሀውር ቱ ሀውር ሊሆን ይችላል፣ ዴይ ቱ ዴይ ሊሆን ይችላል። ስለዚህ ዌዘር ወይም ደግሞ የአየር ጸባይ የምንለው በቀን ሊቀያየር፣ በየደቂቃው ሊቀያየር ይችላል፣ በቀን ሊቀያየር ይችላል፣ በሰዓታት ሊቀያየር ይችላል። ዌራስ ክላይሜት የምንለው ግን ረጅም ጊዜ ነው ማለት ነው። ረጅም ጊዜ ነው በሆነ ቦታ በብዛት ከ30 ዓመት በላይ የሆነን አቨሬጅ በመውሰድ ነው የምንገልጸው የዚህ አካባቢ አይነት አየር ንብረት እንደዚህ ነው ብለን የምንገልጸው አቨሬጁን የረጅም ጊዜ አቨሬጅን ዌዘር ኮንዲሽን ወስደን። ዌዘር ሲሆን ግን በአሁናዊ ነው ማለት ነው። አሁናዊ ነው ኤክስፕረስድ ባይ ሬኒ ክላውዲ ኤንድ ሰኒ። ለምሳሌ ዛሬ ዝናባማ ነው፣ ዛሬ ፀሐያማ ነው፣ ዛሬ ደመናማ ነው ብለን ልንገልጽ እንችላለን ዌዘርን ማለት ነው። ክላይሜት ግን ሎንግ ተርም ኮንዲሽን የነዚህ ሎንግ ተርም አቨሬጅ ነው ማለት ነው። ለምሳሌ ዛሬ መንዴ ፀሐያማ ነው፣ ቱስዴ ደግሞ ትንሽ ዝናባም ከፊል ደመናማ ነው፣ ወንስዴ ደመናማ ነው፣ ከዛ ሐሙስ ደግሞ ዝናባማ ነው፣ ከዛ ፍራይዴ ደግሞ በረዶ የቀላቀለ ዝናብ ነው የምንል ከሆነ ዳት ኢዝ ዋት ዊ ኮል ዌዘር። ክላይሜት ግን ሲሆን ከ1995 እስከ 2010 የነበረውን አንድ ላይ አቨሬጁን ይዘን ከዛ እንደዚህ ነው የዚህ አካባቢ በዚህ አካባቢ ዝናቡ ይሄን ያህል ፐርሰንት ነው ወይም ደግሞ ይሄኛው ዓመት ዝናባማ ነው ብለን ወይም ደግሞ ይሄኛው ወር ሞቃታማ ነው ብለን ለመናገር አቨሬጅ የብዙ ዓመት አቨሬጅ ያስፈልጋል ማለት ነው። የብዙ ዓመት አቨሬጅ ያስፈልጋል ማለት ነው።
So, basic hasab ezi ga mettizut, the difference between weather and climate is a matter of time. Ye weather na climate liyunnet ye gize gudday no. Lela nagar liyunnet chow basic harl, basic liyunnet acho tilliku endetizut emfellego ye gize gudday bicha no. Andu achar gize no, andu rajjim gize no. አንዱ ዛሬ የሚፈጠር ወይም በዛሬ ሁነት ነው አንዱ ደግሞ የብዙ አመታት አቨሬጅ ውህደት የአትሞስፌሪክ ኮንዲሽን ነው ስለዚህ ልዩነታቸው የጊዜ ጉዳይ ብቻ ነው በኤግዛምፕል እንይ ለምሳሌ ኢት ዊል ቢ ሬን ኦን ፍራይዴ ነገ ሊዘንብ ይችላል ካል ዌዘር ነው ማለት ነው ምክንያቱም ስለ ነገ ወይም ደግሞ አጭር ጊዜ ነው የምናወራው ሜይ ትሮ ኦገስት ኢዝ ሬኒ ሲዝን ካል ከግንቦት እስከ ነሐሴ ድረስ ዝናባማ ወቅት ነው የምንል ከሆነ ግን ስለ ክላይሜት ነው የምናወራው ምክንያቱም የረጅም ጊዜ ታሪክን አንስተን ነው ለምሳሌ ክረምት ውስጥ ዝናባማ የሚሆነው ዘ አቨሬጅ የብዙ አመት አቨሬጅን አንድ ላይ ተጠቅመን ስለሆነ የምናወራው ሜይ ኦገስት ኢዝ ዘ ሬኒ ሲዝን ብለን የምንገልጽ ከሆነ ስለ ክላይሜት ነው የምናወራው ማለት ነው ኢት ዋዝ ሰኒ ላስት ማንዴ ባለፈው ሰኞ ፀሐያማ ነበር የምንል ከሆነ ስለ ክላይሜት ነው የምናወራው አይደል አይ ሚን ስለ ዌዘር ነው የምናወራው The average temperature of Addis Ababa since 1970 is 27 degrees centigrade. Cal. The average temperature, Addis Ababa average temperature of 1970 jemro 27 degrees centigrade no kal negin sele temperature and sele climate no yerejim zaman and lay yetekemete average 27 degree 1970 jemro yalle sele hone ihe demo climate yemennelo malaz no. The temperature of Addis Ababa this afternoon is 32 degrees centigrade yemennel kahone demo mindinno sele zari no mennaworaw malaz no. ስለ ዛሬ ከሰዓት በኋላ ስለምናወራ ክላይሜት አይ ሚን ዌዘር ነው የሚሆነው ወይም ደግሞ የአየር ጸባይ ነው የሚሆነው ከ1970 በኋላ ጀምሮ ኢትዮጵያ የአዲስ አበባ 27 ዲግሪ ሴንቲግሬድ አቨሬጁ ካለ ደግሞ ስለ ክላይሜት ነው ማለት ነው ኢትዮጵያ has an average of 365 days of sunshine each year የምንል ከሆነ ደግሞ ስለ አመት ነው የምናወራው ስለ ብዙ አመታት በየአመቱ ኢትዮጵያ በአቨሬጅ 345 ቀናት ፀሐያማ ነው ምንል ከሆነ ስለ ክላይሜት ነው እያወራን ያለ ነው ማለት ስለዚህ በቀላሉ አንደርስታንድ እንድታደርጉ ምነግራችሁ ክላይሜት እና ዌዘር መሃል ያለው ዲፍረንስ የጊዜ ጉዳይ ነው አንዱ አጭር ጊዜ ነው አንዱ ረጅም ጊዜ ነው ዛሬ መገለጫ ነው ሌላው ደግሞ የረጅም ጊዜ አቨሬጅ መገለጫን አንድ ላይ ያካተተ ነው ማለት ነው ዌዘር ኢዝ ኢንስታንታኒየስ ኦር ከረንት ስቴት ኦፍ ዘ አትሞስፌር while the climate is the long state of the atmosphere decades or more ቅድም እንዳየነው weather ወይም ደግሞ የአየር ጸባይ የምንለው instantaneous ነው ወይም ቅጽበታዊ ነው ወይም ደግሞ the current state of the atmosphere አሁናዊ የአትሞስፌር ሁኔታ ነው ማለት ነው አሁናዊ ወይም ደግሞ ቅጽበታዊ ነው climate ግን long term ነው የረጅም ጊዜ የአትሞስፌር ሁኔታ ማለት ነው decade ሊሆን ይችላል which means 3 decade and more ነው ከ30 አመት እና ከዛ በላይ ነው ክላይሜት ለማለት ክላይሜት አቨሬጁ የሚወሰደው ማለት ነው ኮምፖዝ የሚያደርገው ቴምፕሬቸር ሂዩሚዲቲ እና አትሞስፌሪክ ፕሬሸር ዊንድ ስፒድ ዳይሬክሽን ክላውድነስ ኤንድ ፕሪሲፒቴሽን ነው ያ ሚዞ ዌዘር ክላይሜት ደግሞ ኢት ኢዝ አ ኮምፖዚት ኦፍ ዴይሊ ዌዘር ኮንዲሽን ሪካርድድ ፎር ሎንግ ፒሪየድ ኦፍ ታይም የነዚህ የቴምፕሬቸር የነ ሂዩሚዲቲ አትሞስፌሪክ ፕሬሸር ይሄ የጊዜው የየቀኑ ወይም የየወሩ ወይም የየሰዓቱ ሊሆን ይችላል ይሄ ግን ኮምፖዚት ኦፍ ዴይሊ ዌዘር የነዚህ ዴይሊ ዌዘር የየቀኑ አንድ ላይ ሪከርድ ተደርጎ የነሱ ኮምፖዚት የሆነ ለረጅም አመት ሪከርድ የተደረገ ነው ማለት ነው ክላይሜት ዌዘር ፓራሜትርስ አር ሜጀርድ ዩዚንግ ቫሪየስ ኢንስትሩመንት ዌዘርን አየር ጸባይን በተለያየ instrument measure ልናደርግ እንችላለን in general the weather that impacts the surface of the earth and those that live on the surface takes place in the troposphere ስለዚህ weather impact መሬትን impact የሚያደርገው weather እና እሱ ላይ ያለው ነገር takes place የሚያደርገው the troposphere ነው the lower part of the atmosphere ማለት ነው the lower part of the atmosphere ላይ ነው ማለት ነው climate takes into account the extremes or variations that may occur beyond the average condition extreme እና variationዎቹን ከአቨሬጅ በላይ ያሉትንም አንድ ላይ አካውንት ያደረገ ለረጅም አመት ሪከርድ ነው ማለት ነው measured for short term ነው weather የshort term measurement ነው whereas climate measured over long period ነው ስለዚህ በአጠቃላይ እንዳየነው weather ያጭር ጊዜ ነው climate የረጅም ጊዜ ነው ልዩነታቸው ይሄ ብቻ ነው እንጂ basically ልዩነት የላቸው ልዩነታቸው a matter of time አንዱ short term መሆኑ አንዱ long term መሆኑ አንዱ daily መሆኑ አንዱ ደግሞ የlong term average ወይም ደግሞ composite መሆኑ ነው ማለት ነው ይሄን ሐሳብኒ ለምሳሌ weather አለ climate አለ የነሱን ሁለቱን የጋራ የሚያደርጉ አለ እቺን exercise ስሯት
day to day or summer on a raincoat. What day? 3 decades can vary, can be regional, year to year, changes quickly, changes slowly, wear a raincoat, can be local, 3 days የሚሉ አሉ። እነዚህ ውስጥ ክላይሜት የትኛው ውስጥ ነው? ከዚህ ውስጥ ክላይሜት የሆነው የትኛው ነው? ከዚህ ውስጥ ዌዘር የሆነው የትኛው ነው? ከነዚህ ውስጥ ደግሞ ሁለቱም በጋራ አንድ የሚያደርገው የትኛው ነው የሚለውን ሞክሩ። መልሶ መጨረሻ ላይ አስቀምጥላችኋለሁ። Elements and controls of weather and climate in Ireland. All weather condition may be traced to the effect of the sun on the earth. ማንኛው ሁሉም weather conditionዎች ሁሉም የአየር ጸባይ ሁኔታዎች traced የሚያደርጉት ወይም ደግሞ የሚገለጹት the effect of the sun on the earth ነው። ፀሐይ በመሬት ላይ ባለው ተጽዕኖ ሁኔታ ላይ ነው traced የሚደረጉት ማለት ነው። Most changes in weather involve large scale horizontal motion of air which is called wind. Wind ማለት the horizontal movement of the air ነው ወይም the horizontal motion of the air ነው። ስለዚህ አብዛኛው የአየር ጸባይ ቼንጁ ኢንቮልቭ የሚያደርገው የዚህኛው የዊንድ large scale involvement horizontal motion of air ወይም ደግሞ wind ነው ማለት ነው። Weather is expressed by a combination of several elements. ዌዘር የሚገለጸው ወይም ደግሞ አየር ጸባይ የሚገለጸው በኮምቢኔሽን ኦፍ ሴቨራል በብዙ ሴቨራል ኤለመንቶች ነው። ዘ ክላይሜት ኦፍ ሪጅን ኢዝ አልቲሜትሊ ዲተርማይንድ ባይ ዘ ራዲየሽን ኢት ኢዝ ዲስትሪቢሽን ኤንድ ቴምፖራል ፍላክቹዌሽን። ክላይሜት ኦፍ ዘ ሪጅን የሆነ ቦታ ክላይሜት ወይም ደግሞ የአንድ አካባቢ ወይም ደግሞ ሪጅን ክላይሜት ዲተርማይንድ አልቲሜትሊ የሚደረገው በምንድን ነው? በራዲየሽኑ ከፀሐይ በሚመጣው ራዲየሽን የሱ ዲስትሪቢዩሽን እንዲሁም የሱ ቴምፖራል ፍላክቹዌሽን ከቦታ ቦታ ልዩነት አለው። ፍላክቹዌት ያለበጋል ወይም ይዋጅቃል። እና ለምሳሌ ይሄንን እኔ ፀሐይ ሲመጣ ሶላር ራዲየሽኑ የሚመጣው ራዲየሽን ክላይሜትን አፌክት ያደርጋል። ምክንያቱም እዚህ ጋር ያለው ሶላር ራዲየሽን ዲተርማይን አልቲሜትሊ ሶላር እዚህ ጋር ያለው ለምሳሌ 13 ዲግሪ ያለውና ሚድ ላቲቲዩድ ላይ ያለውና ፖላር ላይ ያለውና ኢኳቶሪያል ላይ ያለው ሶላር ራዲየሽን እኩል አይደለም ማለት ነው። ምክንያቱም ይሄ በብዛት ሶላር ራዲየሽን ያገኛል፣ ይሄ ደግሞ ሌስ ሶላር ራዲየሽን ያገኛል። በዚህ ምክንያት እዚህ አካባቢ የሚፈጠረው ክላይሜት ተመሳሳይ አይደለም ማለት ነው። ሬይኑ፣ ቴምፕሬቸሩ፣ ሂሚዲቲው ኢኳቶሪያል አካባቢ ያለውና ፖላር አካባቢ አንድ አይደለም ዲው ቱ ዘ ሶላር ራዲየሽን። ምክንያቱም ሶላር ራዲየሽን ለቴምፕሬቸርም ለዊንድም ለማንኛውም እንትን መሰረት ነው ማለት ነው። ምክንያቱም ከዛ ኢፌክት ስለሚፈጥር ማለት ነው። ሌላው ኢት ኢዝ ዲስትሪቢዩሽን ነው። ሶላር ራዲየሽን እና የሱ ዲስትሪቢዩሽን ፖላር ኢኳቶሪያል ላይ ያለው የሶላር ኢነርጂ ዲስትሪቢዩሽን እና ከኢኳቶር ወደ ፖል ሙቭ ስናደርግ ፈርዘር ወደ ኖርዝ ፈርዘር ወደ ሳውዝ ዋርድ ሙቭ በምናደርግበት ሰዓት ዲስትሪቢዩሽኑም ይለያያል። ስለዚህ በዚህ ዲስትሪቢዩሽን ምክንያት ቴምፕሬቸርም ቫሪ ሊያደርግ ይችላል። ሌላው ቴምፖራል ፍላክቹዌሽን ነው። ከቦታ ቦታ ቴምፖራሊ ፍላክቹዌት ያደርጋል። ለምሳሌ ኢኳቶር ጋር ያለው እዚህ ጋር ያለው ኤክስ እና እዚህ ጋር ያለው ቦታ ቴምፖራል ፍላክቹዌሽን አለው። ከቦታ ቦታም ቫሪ ያደርጋል ማለት ነው። ስለዚህ የቴምፕሬቸሩ የራዲየሽኑ የሱ ዲስትሪቢዩሽን እና የቴምፖራል ፍላክቹዌሽኑ ከቦታ ቦታ ቫሪ ማድረጉ ክላይሜት አልቲሜትሊ ዲፋይን ወይም ዲተርማይንድ የሚደረገው በዚህ ነው ማለት ነው። ስለዚህ የሆነ ቦታ ያለው ክላይሜት በራዲየሽኑ የራዲየሽኑ ዲስትሪቢዩሽን እና በፍላክቹዌሽኑ ዲተርማይን ይደረጋል ማለት ነው። ዘ ሎንግ ተርም ስቴት ኦፍ ዘ አቶሞስፌር ኢዝ ኤ ፈንክሽን ኦፍ ኤ ቫራይቲ ኦፍ ኢንተራክቲንግ ኤለመንትስ። የሎንግ ተርም አቶሞስፌሩ ስቴት ኦፍ ዘ አቶሞስፌር ወይም ክላይሜት የምንለው ፈንክሽን ኦፍ የብዙ ኢንተራክቲንግ የሚያደርጉ ኤለመንቶች ፈንክሽን ነው ማለት ነው። ኤለመንትስ ኤንድ ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት። እኒህ ኤለመንትስ ኦፍ ክላይሜት ዌዘር እንድ ክላይሜት የሚባሉት አንዱ ቴምፕሬቸር ነው፣ ሌላው ፕሪሲፒቴሽን ነው፣ ሌላው ሂሚዲቲ ነው፣ ሌላው ዊንድ ነው፣ ሌላው ኤር ፕሬሸር ነው። ኤለመንትስ የሚባሉት የዌዘር ኤንድ ክላይሜት ኤለመንት የሚባሉት ቴምፕሬቸር፣ ፕሪሲፒቴሽን፣ ሂሚዲቲ፣ ዊንድ እና ኤር ፕሬሸር ነው። ዌራስ ዘ ኮንትሮልስ ኦፍ ክላይሜት ኤንድ ዌዘር የሚባሉት ደግሞ ላቲቲዩድ ኦር አንግል ኦፍ ዘ ሰን፣ ላንድ ኤንድ ወተር ዲስትሪቢዩሽን and wind and air pressure, altitude and mountain barriers, ocean currents. እነዚህ ደግሞ the controls of the weather and climate ይባላሉ። ወደ ኋላ ላይ እናያቸዋለን ማለት ነው። ከኤለመንቶቹ ስናይ ቴምፕሬቸር የሚባለው ቴምፕሬቸር is a measure of the amount of kinetic energy and the air that manifests physically as heat or cold ነው።
በአጠቃላይ temperature is a measurement of the hotness or coldness of a body no በዲግሪ ሴልሺየስ ፋራናይት እና ካልቪን ነው ሜጀር የሚደረገው ቴርሞሜትር ዲቫይስ ነው እሱ ሜጀር የሚያደርገው በዚህኛው ማለት ነው ስለዚህ በዚህኛው ኢንስትሩመንት ነው ሜጀር የሚደረገው ቦይሊንግ ፖይንት 100 ዲግሪ ሴንቲግሬድ and then freezing point 0 ዲግሪ ሴንቲግሬድ ማለት ነው and the other one is precipitation ነው ዝናብ ደግሞ precipitation is any liquid or frozen water that forms in the atmosphere and fall back to the earth ነው ሬይ ሊሆን ይችላል ዝናብ ሊሆን ይችላል አይ ሚን አይ ዝናብ ሊሆን ይችላል ስኖ በረዶ ሊሆን ይችላል ሄይል ሊሆን ይችላል አር ኤግዛምፕል ኦፍ ዘ ፕሪሲፒቴሽን ናቸው ኢቫፖሬሽን ኤንድ ኮንደንሴሽን አር ዘ ፕራይመሪ ኮዝስ ኦፍ ፕሪሲፒቴሽን ከዛ ሬይን ጌጅ ደግሞ ዘ ዲቫይስ ዛት ሜጀርስ ሬይንፎል ነው ይሄ ሬይን የምንለው በዚህ መንገድ ነው ስኖ ኤንድ ዘን ስሊት የሚባለው ነው ይሄ ደግሞ ሄይል የሚባለው ነው ማለት ነው ሌላው ሂዩሚዲቲ ነው ወበቅ የምንለው ሂዩሚዲቲ ደግሞ ሌላው ኤሌመንትስ ኦፍ ዌዘር ክላይሜት ነው humidity refers to the amount of water vapor in the atmosphere at a given time no webek emnilaw water vapor is simply water that has turned into a gas after the liquid has evaporated no despite the fact that humidity and its effects may typically be felt they are usually imperceptible to the naked eye በብዛት በአይን አይታዩም felt ብናደርግም ወበቅ ሙቀቱ ቢሰማንም ያ ሙቀትን ግን በአይናችን የምናየው አይደለም እና ሙቀት የምንለው ፊል የምናረገው ፊሊንግ ሆኖ ማለት ነው የከፍተኛ የወተር ቫፐሩ አትሞስፌር አማውንት አትሞስፌር ውስጥ ባለው ምክንያት ፊል የምናረገው ወይም ደግሞ ፊል የሚደረገው ነው ማለት ነው እንጂ በኔክስ በአይናችን የምናየው አይደለም ዊንድ ነው ሌላው ንፋስ it is an air movement the horizontal motion of the air ወይም ደግሞ the air movement ነው wind the wind is a large scale movement of air no from high pressure location to low pressure area no move የሚያረጉት the anemometer is a device that is measured wind speed no speed no ሌላው atmospheric pressure የምንለው ነው element of the weather and the climate the pressure formed by the weight of air in the earth's atmosphere is known as the air pressure የሚባለው the pressure formed by the weight of air in the earth's atmosphere ነው due to the gravitational force of the earth the weight of the particle in the air causes the pressure and ሌላው the controls of the weather and climate scenario the climate of any particular location on earth is determined by combination of many interacting factors የክላይሜት የሆነ ቦታ ያለው መሬት ላይ አየር ንብረት ዲተርማይን የሚደረገው በብዙ ኢንተራክቲንግ በሆኑ ፋክተሮች ውህደት ነው ማለት ነው እነዚህም ፋክተሮች ላቲቲዩድ እነዚህ ላቲቲዩድ ኦር አንግል ኦፍ ዘ ሰን በምንለው ኢሊቬሽን the altitude ወይ የምንለው ማለት ነው nearby water land water land እና water nearby ባለው ውሃ and then ocean current እንዲሁም በtopography በአካባቢው ባለ ያለው mountain ሊሆን ይችላል በtopographyዎቹ እንዲሁም በvegetation በሆነ ቦታ ባለው vegetation ነው determined የሚደረገው ማለት ነው determined የሚደረገው እንዲሁም the prevailing winds አካባቢ ላይ ያለው የwind prevail የሚያደርገው wind ማለት ነው moreover the global climate system and any changes that occur within it also influence the local climate the hotness or the coldness ሙቀት መሆን ሙቀታማ ወይም ቅዝቃዜ the rainy or the cloudiness ዝናባማ ወይም ደመናማ እንዲሁም ሰኒነስ ፀሐያማ እና windness ንፋሳማ ይሄ ነፋሻማ ወይም ካልምነስ ወይም ደግሞ ጸጥረጭ የማለት ሁኔታ በአጠቃላይ of air are the feeling of air you are feeling on the daily basis in your current location are the expression of weather ቀደም እንዳየ ነው ሙቀት ወይም ቅዝቃዜን ወይም ዝናብን ወይም ደግሞ ደመናን ወይም ደግሞ ፀሐያማ መሆኑ ወይም ደግሞ ነፋሻማ መሆኑ እንዲሁም የካልምነስ ወይም ደግሞ ጸጥ ያለ ወይም የተረጋጋ አየር መኖሩ ፊል የምናደርገው በየቀኑ በያን ባለንበት ሎኬሽን ላይ ይሄ ምንድነው የዌዘር መገለጫ ነው ማለት ወይም ደግሞ የአየር ጸባይ መገለጫ ነው ማለት ነው ቅድም እንዳየ ነው ፋክተር ዛት ዲተርማይን ዘ ቫሪሽን ኢን ዌዘር ኤንድ ክላይሜት ቢትዊን ፕሌስስ ኤንድ ሲዝን አር ኮል ዘ ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት ኦር ዘ ክላይማቲክ ኮንትሮልስ ይባላሉ ሳም ኦፍ ዘ ማጀር ኮንትሮልስ አር ዘ ላቲቲዩድ ኤንድ ዘ ኢንክሊኔሽን ኦፍ ዘ አርዝስ አክሲስ ኤንድ ዘ አልቲቲዩድ the major control of the weather and the climate are the latitude inclination of the earth's axis and the altitude nacho malet no nezin and ba and na yachwalen
latitude سنعي يمجمراو latitudes are the imaginary lines running from east to west on the earth or the surface. latitude مالت كإست ودى west ميهدو imaginary line وچنا عجو مالتنو كه east to west north or south equator ليهوني چلال بيچا كه east ودى west يميهدو ناچو. latitude is the distance of a location from the north to east. direction run يميارغوت east to west بيهونو measure يميارغوت again distance from the distance north or south of equator نو مالتنو سلازي distance يميارغوت measure يارغالو distance لمثالي كزي كإيكواتور من يحالن دهونة 30 ديگري زين 40 ديگري زين 60 ديگري زين 70 ديگري بلن ميجاري من نارغو using latitude ناچو مالنونا راني ميارغوت كإيست تو ويست بيهونم ميجاري ميارغوت جن the distance of location from the equator مالنو north or south يالون distance كإيكواتور ميجاري يارغالو جن راني ميارغوت east to west نو مالنو. latitude the sun shines directly on equator for more hours during the year than also than anywhere else. በብዛት ፀሐይ ልክ እዚህ ጋር እንደምናየው directly equator line ነው shine የምታደርገው ከማንኛውም ቦታ ብዙ ሰዓትን equator አካባቢ ነው ምን የምታደርገው shine የምታደርገው ማለት ነው ፀሐይ ብዙ ጊዜ shine በማድረግ የምታሳልፈው ብዙ ሰዓታትን በአመት ውስጥ ከማንኛውም ቦታ ይልቅ equator አካባቢ ወይም ደግሞ የምድር ወገብ አካባቢ ማለት ነው. more specifically it is not because it is not the because the equator is closer to the sun but it is because the sun is directly shining on the equator. ብዙ ሰዓት equator ላይ ፀሐይ shine የምታደርገው specifically ለኢኳተር ቅርብ ስለሆነ ሳይሆን because the sun is directly shining on ቀጥታ ሻይን የምታደርገው ኢኳተር ላይ ስለሆነች ነው እንጂ ለኢኳተር ከሌላኛው ስለምትቀርብ አይደለም ግን ዳይሬክትሊ የምታገኘው ቀጥታ የምታገኘው ኢኳተርን ስለሆነ ነው ወይም ደግሞ የምድር ወገብን ቀጥታ ስለምታገኝ ነው እንጂ ለምድር ወገብ ቅርብ ስለሆነች አይደለም ማለት ነው. ሌላው as you move further away from the equator towards the poles less solar insolation is received during the year and the atmosphere becomes colder. ልክ ከ ኢኳተር ወደ ፖላር ይሄድን ስንል ወደ ትሮፒክስ ኤንድ ዘን ወደ ፖላር ይሄድን በምንሄድበት ሰዓት ሶላር ኢንሱሌሽኑ ወይም ደግሞ የፀሐይ ራዲየሽኑ ምን እያደረገ ይሄዳል እየቀነሰ ይሄዳል ማለት ነው እየቀነሰ ይሄዳል ቴምፕሬቸሩ ደግሞ ቢካምስ ኮልደር እየሆነ ይሄዳል ማለት ነው ምክንያቱም ሶላር ራዲየሽኑ እየቀነሰ ልክ ሲሄድ ቴምፕሬቸሩ በተቃራኒው ምን እየሆነ ይሄዳል ኮልድ እየሆነ ይሄዳል ማለት ነው ኮልድ እየሄደ ይሄዳል ወደ ፖላር አካባቢ ከኢኳተር ስንሄድ ኢትዮጵያስ ላቲቲዩድናል ሎኬሽን ሃዝ ቢሪንግስ ኦን ኢትስ ቴምፕሬቸር የኢትዮጵያ ላቲቲዩድናል ሎኬሽን ወይም ደግሞ ኢትዮጵያ ላቲቲዩድናሊ እዚህ ጋር መገኘቷ ወይም ደግሞ ኢኳቶር አካባቢ መገኘቷ ላቲቲዩድናል ሎኬሽኗ የኢትዮጵያ ላቲቲዩድናል ሎኬሽን ኢኳቶሪያል አካባቢ ነው የምትገኘው ልክ እዚህ ጋር እንደምታዩት ኢትዮጵያ እዚህ አካባቢ ነው የምትገኘው ስለዚህ ኢትዮጵያስ ላቲቲዩድናል ሎኬሽን ኢትዮጵያ ላቲቲዩድናል ሎኬሽኑ ቴምፕሬቸር ላይ የራሱ ቢሪንግ አለው ወይም ደግሞ መገለጫ አለው latitude ወይም ደግሞ latitudinal location of Ethiopia and the Horn resulted in የኢትዮጵያ እና የምስራቅ አፍሪካ latitudinal location አቸው የሚገለጸው and high average temperature አለ ምክንያቱም solar radiationኑ ቀጥታ ስለሚያገኛቸው ወይም ደግሞ ለኢኳቶር ቅርብ ስለሆነ ስለዚህ ለሶላር ራዲየሽኑ ለረጅም ሰዓት ወይም ደግሞ ፀሐይ ለብዙ ሰዓት ሻይን ስለምታደርግ ሃይ አቨሬጅ ቴምፕሬቸር አለ እዚህ አካባቢ ሌላው ሃይ ዴይሊ ኤንድ ስሞል አንዋር ሬንጅ ኦፍ ቴምፕሬቸር ዴይሊ ቴምፕሬቸርም ሃይ ነው ስሞል አንዋር ሬንጅ የምንለው አንዋር ሬንጅ ኦፍ ቴምፕሬቸር የምንለው ሆተስት ኤንድ ዌተስት መንዝን ሞቃታማ እና በጣም እርጥበታማ ወይም ደግሞ the hottest and the ቀዝቃዛ የሆነውንና በጣም ሞቃት የሆነውን ወቅት hottest እና the coldest one አንድ ላይ ዲፈረንሱ ማለት ነው ለምሳሌ hottest ወንዙ x ከሆነ then the ቀዝቃዛ ወንዙ ወቅቱ ደግሞ y ከሆነ x minus y ማለት ነው the annual range of temperature የምንለው የhottest እና የcoldest one ቀንሰን የምናገኘው ነው ማለት ነው the annual range of temperature ማለት ነው አመታዊ annual range of temperature እና ይሄኛው hottest እና the coldest ቀንሰን የምናገኘው range
አነስተኛ ነው። በየት አካባቢ? በላቲቱናል ሎኬሽን ምክንያት አካባቢ ወይም ኢትዮጵያ በዚህ ምክንያት ስሞል አንዋር ሬንጅ ኦፍ ቴምፕሬቸር አላት ማለት ነው። እና ዴይሊው ግን ዴይሊ ቴምፕሬቸሩ እና አቨሬጅ ቴምፕሬቸሩ ደግሞ ሀይ ነው ማለት ነው። ሌላው ኖ ሲግኒፊካንት ቫሪዬሽን ኢን ሌንግዝ ኦፍ ዴይ ኤንድ ናይት ቢትዊን ሰመር ኤንድ ዊንተር፣ በክረምትም በበጋ ጊዜም ምንም አይነት ትልቅ የሆነ የቀንና የማታ ልዩነት የለም ማለት ነው። ቀንና ማታም ኦልሞስት ሌሊትም ቀንም ምሽትም ማታም እኩል ነው ማለት ነው። ብዙም ልዩነት ያን ያህል የሰዓት ልዩነት የላቸውም። ሲግኒፊካንት ቫሪዬሽን የለውም። ምክንያቱም ኢትዮጵያ ኢኳቶር አካባቢ መገኘቷ ወይም ደግሞ ላቲቱድናል ሎኬሽኗ የሰጣት አድቫንቴጅ። ሌላው የምናየው ኢንክሊኔሽን ኦፍ ዘ እርዝስ አክሲስ ነው። ዘ እርዝስ ሮቴሽን አክሲስ ሜክስ አን አንግል ኦፍ አባውት 66 ሃፍ ዊዝ ዘ ፕሌን ኦፍ ኢትስ ኦርቢት አራውንድ ዘ ሰን ኦር አባውት 23 ዲግሪ ሃፍ ፍሮም ዘ ፐርፐንዲኩላር ቱ ዘ ኢሊፕቲክ ፕሌን። ሁለት ሀሳብ እኔ እዚህ ጋር ሁለት ኮንሰፕቹዋል ሀሳቦች አሉ። ሮቴሽን ኤንድ ሪቮሉሽን የምንለው ፀሐይ መሬት በራሷ ዛቢያ ወይም ደግሞ በራሷ አክሲስ ወይም ደግሞ በራሷ ስፒድ ላይ የምታደርገው እሽክርክሪት ኢስ ኮልድ ሮቴሽን፣ ሮቴሽን ይባላል ማለት በራሷ ዛቢያ ላይ መሬት ስትንቀሳቀስ ዊ ኮል ኢት ሮቴሽን። ሌላው ደግሞ መሬት በፀሐይ ዙሪያ የምታደርገው ሙቭመንት ደግሞ ወይም ደግሞ እሽክርክሪት ደግሞ ዋት ዊ ኮል ኢት ሪቮሉሽን። ስለዚህ ፀሐይ ዙሪያ የምታደርገው ኢት ሪቮሉሽን በራሷ ዛቢያ ላይ ደግሞ የምታደርገው ደግሞ ምንድን ነው የሚባለው? በራሷ ዛቢያ ዙሪያ ስትዞር፣ በራሷ ዛቢያ ላይ ስትዞር ኢዝ ሮቴሽን፣ በፀሐይ ዙሪያ ደግሞ ስትዞር ደግሞ ኢዝ ሪቮሉሽን ይባላል ማለት ነው። ስለዚህ ይሄኛውን ሀሳብ እኒ በዚህኛው ቪዲዮ ላይ ልክ እንደምታዩት ልክ ፀሐይ መሬት ይሄኛው ኤሊፕቲክ ፕሌን ይባላል። ይሄኛውን ሀሳብ እዚህ ጋር ያለውን ሀሳብ ለማየት በኤሊፕቲክ ፕሌን ይባላል። ይሄኛው እዚህ ጋር ያለው ወይም ደግሞ የመሬት የምትንቀሳ በራሷ ዛቢያ ላይ መሬት ዌስት ቱ ኢስት ነው ሙቭ የምታደርገው። ዌስት ቱ ኢስት ሙቭ በምታደርግበት ጊዜ ወይም ደግሞ ሪቮልቭ ሮቴት በምታደርግበት ጊዜ በራሷ ዛቢያ ላይ ሪቮልቭ ሮቴት በምታደርግበት ጊዜ የሚያሳየው ነው ማለት ነው። ይሄኛው ልክ እንደምታዩት አያችሁት፣ እዚህ ጋር ያለው ምን ይደረጋል? ቲልት ያደርጋል። ዘአግየል ቲልት የምንለው ከራሷ ዛቢያ ልክ ሙቭ በምታደርግበት ጊዜ ከኤሊፕቲካል ፕሌኑ ምን እያደረገች ትሄዳለች? ቲልት እያደረገች ትሄዳለች ማለት ነው። በራሷ ዛቢያ ልክ እያያችሁት እንደሆነ ቲልት እያደረገች ከራሷ ዛቢያ ላይ መሬት ቲልት እያደረገች ትሄዳለች ማለት ነው። ቲልት እያደረገች ትሄዳለች፣ ልክ እንደምናየው ልክ ቲልት እያደረገች ትሄዳለች። ስለዚህ እዚህ ጋር ሀሳቦቹን እያየን እንሂድ። በዚህ ባየነው ቪዲዮ መሰረት መሬት ቲልት ታደርጋለች። እዚህ ጋር ኢኳተር አለ ወይም ደግሞ ይሄ ዘ ሴሌስቲያል ኢኳተር በማለት የሚታወቀው አለ፣ ዘ ሴሌስቲያል ኢኳተር። ይሄኛው ዘ ኢሊፕቲክ ፕሌን የሚባለው ነው፣ ዘ ኢሊፕቲክ ፕሌን የሚባለው ነው ይሄኛው። ሶ ፀሐይ መሬት ከኢሊፕቲካል ፕሌኑ ቲልት ታደርጋለች። ልክ እንደዚህ እንደምናየው ቲልት ታደርጋለች እዚህ ጋር ቲልት አድርጋለች። ይሄኛው ቲልቴሽን 23 ዲግሪ ነው። 23 ዲግሪ ኤንድ ሃፍ ቲልት አድርጋለች። ከምን? ከኤሊፕቲካል ፕሌኑ ወይም ደግሞ ከዋናው ከዛቢያው ከትክክለኛው ሮቴሽናል ፕሌኑ ምን አደረገች? በምትንቀሳቀስበት ጊዜ 23 ዲግሪ ሃፉን ቲልት አድርጋለች። ወይም ደግሞ ይሄ ቲልቴሽን እዚህ ጋር ያለው አግዣል አክሲስ ይባላል ማለት ነው። ወይም ደግሞ የመሬት ቲልት አክሲሱ 23 ዲግሪ ቲልት ያደርጋል። ልክ እንደምናውቀው ከዚህኛው ከኢኳቶሪያል ወይም ደግሞ ከሴሌስቲያል ኢኳተር ከሴሌስቲያል ኢኳተር እስከዚህ ድረስ ያለው 90 ዲግሪ ነው። 90 ዲግሪ ነው። ወይም ደግሞ ይሄ ሴሌስቲያል ኢኳተር የምንለው ደግሞ ወይም ደግሞ ከሰሮቴሽናል ከፀሐይ ሮቴት ከምታደርገው ሴንተር እስከዚህ ድረስ 90 ነው አይደል? መሬት እንደሚታወቀው 360 ዲግሪ ነው። በአጠቃላይ ሙቭ የምታደርገው 360 ዲግሪ ውስጥ ይሄ 90 ነው። እዚህ 90 ነው። እዚህ 90 ነው። እዚህ 90 ነው። የመጀመሪያው 90 ፕሌን ላይ ያለው 23 ዲግሪ ቲልት ስታደርግ 23 ዲግሪ ቲልት ስታደርግ ስለዚህ ከዚችኛው እስከዚህ 90 ሲቀነስ 23 ዲግሪ ስንት ይሆናል? 66 ዲግሪ ማለት ነው። 66 ዲግሪ ሃፍ መሬት ምን ታደርጋለች? ቲልት ያደርጋል ማለት ነው። ከምን? ከፀሐይ ወይም ደግሞ ከሴሌስቲያል ኢኳተሩ 66 ዲግሪ ቲልት ታደርጋለች ማለት ነው። 66 ዲግሪ ቲልት ማድረጓ ምን ይፈጠራል? ወደ ኋላ ላይ የምናያቸው ፕሌኖች ወይም ደግሞ
ላይኖች ይፈጠራሉ ማለት ነው። ስለዚህ መሬት ከራሷ ዛቢያ ላይ ቲልት በምታረግበት ጊዜ ሮቴት በምታረግበት ጊዜ ምን ይፈጠራል? 23 ዲግሪ ፐርፔንዲኩላር ከራሷ ላይን 23 ዲግሪ ቲልት ታረጋለች። አንግል ኦፍ ዘ ፕሌን ኦፍ ኢት ኢዝ ኦርቢት አራውንድ ሰን ላይ ካለው ፀሐይ ጋር ካለው ኦርቢታል ፕሌን ደግሞ ስንት ነው? 66 ዲግሪ። አሁን እንዳየ ነው 66 ዲግሪ ቲልት ታረጋለች ማለት ነው። 90 ዲግሪ ነበር በአጠቃላይ መሆን ያለበት፣ 23 ዲግሪ ቲልት በራሷ ምክንያት ስታረግ። ስለዚህ ከፀሐይ ሮቴሽናል እንትኑ ደግሞ ስንት ነው የምታረገው ማለት ነው? 66 ዲግሪ ቲልት አርጋለች ማለት ነው። 66 ዲግሪ ቲልት አርጓል። ስለዚህ 66 ዲግሪ እና 23 ዲግሪ ኮንሰፕቹዋል ሐሳቡ በዚህ ምክንያት ነው ማለት ነው። በዚህ ምክንያት this inclination determines the location of the tropic of cancer, tropic of capricorn, arctic and the antarctic circle እንዲፈጠሩ ያደርጋል ማለት ነው። ስለዚህ 23 ዲግሪ ቲልት በማድረጓ ምክንያት ትሮፒክ ኦፍ ካንሰር 23 ዲግሪ፣ ትሮፒክ ኦፍ ካፕሪኮርን 23 ዲግሪ ኖርዝ ኤንድ ሳውዝ ይፈጠራሉ። እንዲሁም ዘ ትሮፒክ ኦፍ እዚህ ጋር ደግሞ አርክቲክ እዚህ ጋር ደግሞ ፕሌኖች ይፈጠራሉ ማለት ነው። እዚህ ጋር ያለው ዘ አንታርክቲክ ፕሌን እና እዚህ ጋር ደግሞ ዘ አርክቲክ ፕሌን የሚባለው 66 ዲግሪ ይፈጠራል ማለት ነው። 66 ዲግሪ ይፈጠራል ማለት ነው። ስለዚህ ፀሐይ በራስ መሬት በራሷ ዛቢያ ላይ በምትሽከረከርበት ጊዜ ከኤሊፕቲካል ፕሌኑ ቲልት በምታር 23 ዲግሪ ቲልት ታረጋለች። 23 ዲግሪ ቲልት ማረጓ ሌላውን ደግሞ ከፀሐይ ያላትን ቲልቴሽን 66 ዲግሪ ያደርገዋል ማለት ነው። ቅድም እንዳየረው ከ90 ዲግሪ ስንቀንሰው 66 ዲግሪ 23 ነጥብ 23 ሃፉ ስለሚሆን ማለት ነው። ስለዚህ በዚህ ምክንያት ትሮፒክ ኦፍ ካፕሪኮርን እና ካንሰር ሁለቱም በኖርዘር እና በሳውዘርን ላይ 23 ዲግሪ ቲልት በማድረጓ ሮቴሽን የሚፈጠሩ ነው። ከፀሐይ ደግሞ 66 ዲግሪ ቲልት በማድረጉ ዘ አርክቲክ ኤንድ ዘ አንታርክቲክ ፖሎች ወይም ደግሞ ሰርክሎች ይፈጠራሉ ማለት ነው። ሌላው ዘ ኤርዝ ሪቮልቭስ አራውንድ ዘ ሰን ዚስ ኢንክሊኔሽን ፕሮዲውስስ ኤ ቼንጅ ኢን ዘ ዳይሬክትነስ ኦፍ ዘ ሰንስ ሬይስ ዊች ኢን ተርን ኮዝስ ዘ ዳይሬክትነስ ኦፍ ዘ ሰን ኤንድ ዘ ዲፈረንስ ሌንግዝ ኦፍ ዘ ዴይ ኤንድ ሲዝን። ስለዚህ ዘ ኤርዝ ሪቮልቭ አራውንድ ዘ ሰን ቅድም አሁን ያየነው እዚህ ጋር ፀሐይ ሪቮልቭ በምታረግበት ወይም ደግሞ የራሷ ዛቢያ ላይ በምታረግበት ሶ ኤርዝ ሪቮልቭ አራውንድ ዘ ሰን ስታደርግ ዚስ ኢንክሊኔሽን ፕሮዲውስ ኤ ቼንጅ ኢን ዘ ዳይሬክትነስ ኦፍ ዘ ሰን ሬይስ ዊች ኢን ተርን ኮዝ ዘ ዳይሬክትነስ ኦፍ ዘ ሰን ኤንድ ዲፈረንስስ ኢን ሌንግዝ ኦፍ ዴይ ኤንድ ሲዝን። በዚህ ምክንያት መሬት ፀሐይ ዙሪያ ሪቮልቭ በምታረግበት እና በኢንክላይንድ በምታረግበት ጊዜ ምን ይፈጠራል? የሌንግዝ ኦፍ ዴይ ኤንድ ሲዝን የቀን ልዩነት እና የሲዝን ልዩነት ይፈጠራል ማለት ነው። ስለዚህ ፀሐይ በራሷ ዛቢያ ዙሪያ በምትዞርበት ወይም ደግሞ ሮቴት በምታደርግበት ጊዜ 24 ሰዓት ይፈጅባታል። በዛ ምክንያት ዴይ ኤንድ ናይት ይፈጠራል ማለት ነው። ዴይ ኤንድ ናይት ይፈጠራል። ሌንግዝ ኦፍ ዴይ ኤንድ ሌንግዝ ኦፍ ዴዩ ናይት እና ቀንና ማታ ልዩነቱ አንዱ መርዘም አንዱ ማጠር በዚህኛው ምክንያት ነው ማለት በሮቴሽን ምክንያት የሚመጣ ነው። ሌላው ደግሞ ሪቮሉሽን ኦፍ ዘ አርዝ ነው። ሪቮሉሽኑ ደግሞ ፀሐይ ዙሪያ ስትሽከረከር ነው ምድር። በዛ ሰዓት ደግሞ ምንድነው የሚፈጀው? 365 ቀናት ነው በአጠቃላይ ኮምፕሊት ለማድረግ። በዛ ምክንያት ሲዝኖች ይፈጠራሉ ማለት ነው። ሲዝኖች ደምነ ሰመር ሲዝን የምንለው ዊንተር ሲዝን ኤንድ ዘን ዘ ስፕሪንግ እና ዘ አውተም ሲዝን የሚባሉት በዛ ምክንያት ይፈጠራሉ ማለት ነው። ሌላው ከዚህ ጋር ሲዝኖች ጋር ተያይዞ እናያለን ማለት ነው። በኢንክሊኔሽን ምክንያት ሲዝኖች ይፈጠራሉ ብለናል። ኢኮኖክስ እና ሶሊስታይስ የሚባሉ ሲዝኖች ወይም ደግሞ መገለጫዎች አሉ። ኢኮኖክስ ዲፋይንስ ፍሮም ዘ ኢኩስ ዘ ላቲን ወርድ ፎር ኢኳል ኤንድ ናክስ ዘ ላቲን ወርድ ፎር ናይት። ስለዚህ ኢኮኖክስ ማለት ኢኳል ናይት ማለት ነው። በአጠቃላይ የላቲን ቃል ነው ኢኳል ናይት፣ ወይም ደግሞ እኩል የሆኑ ምሽቶች። እኩል የሆኑ ምሽት ማለት ቀንና ምሽት እኩል የሆነ ማለት ነው። ኢኳል የሆነ ናይቶች ናቸው ያሉት ከቀን ጋር ማለት ነው። ስለዚህ an equinox is the instant of time when the sun strikes the plane of the earth's equator. equinox የምንለው ቅጽበታዊ የሆነ ሰዓት ነው። መቼ ፀሐይ ስትራይክ ሲያደርግ ወይም ደግሞ የምድር ወገብ ላይ ስትራይክ ስታደርግ ወይም ደግሞ ስታርፍ ወይም ደግሞ መሬቱ ላይ ሻይን ስታደርግ የሚፈጠር ነው ማለት ነው። equinox የምንለው is the instant of time ቅጽበታዊ የሆነ ሰዓት መቼ ፀሐይ የእርዝ የምድር ወገብን
የምድር ወገብን ስትራይክ ስታ ምግብ የምድር ወገብ ፕሌንን ስትራይክ ስታደርግ የሚፈጠር ነው ማለት ነው። During this passage the legs of day and night are equal. ስለዚህ ኢኳተር ላይ ፀሐይ ስትኖር በኢኳቶር ላይ ፀሐይ ስትኖር legs of day and night are equal ነው። በኖርዝ ፖልም በሳውዘርንም በኖርዘርን ሄሚስፈርም በሳውዘርን ሄሚስፈርም በዚህ ጊዜ ኢኳቶር ላይ ፀሐይ በምትኖርበት ጊዜ በኖርዘርንም ይሁን በሳውዘርንም ቀንም ማታም ሌንግዝ ኦፍ ዴይ ኤንድ ናይት ኢኳል ነው ማለት ነው። እዚህ ጋር ኢኳቶር ነው፣ ይሄ ትሮፒክ ኦፍ ካፕሪኮርን ነው፣ ይሄ ትሮፒክ ኦፍ ካንሰር ነው፣ ይሄ አርክቲክ ሰርክል ነው፣ ይሄ አንታርክቲክ ሰርክል ነው። ቅድም ባየነው ፀሐይ ኤርዝ ሮቴት በምታደርገው በራሷ እና በፀሐይ ዙሪያ የሚፈጠሩ ማለት ነው። ሶ ዘ ሪቮሉሽን ኦፍ ዘ ኤርዝ አሎንግ ኢትስ ኦርቢት the inclination of its axis from the plane of that orbit and the constant position or parallelism of the axis causes the seasonal change in the daylight and the darkness. ስለዚህ revolution of the earth the inclination of its axis from the planet of that orbit and the constant position or parallelism of the axis በአጠቃላይ ምን ይፈጥራሉ? causes the seasonal change daylight እና darkness ላይ seasonal change ይፈጥራሉ ማለት ነው። ኢኮነክስ ሁለት አይነት ናቸው። በአመት የሚፈጠረው ሁለት አይነት ኢኮነክስ አለ። እነዚህም the vernal ወይም ደግሞ the spring ኢኮነክስ የሚባለው እና the autumn ኢኮነክስ የሚባለው። አንዱ the verbal spring የሚባለው በኖርዘርን ሄሚስፈር ሲሆን the autumn የሚባለው the southern hemisphere። ስለዚህ በአመት ነው ማለት ነው። አንዱ ኖርዘርን ሄሚስፈር ላይ የሚፈጠር ነው፣ አንዱ the southern hemisphere ላይ የሚፈጠር ነው ማለት ነው። ስለዚህ አንድ በአንድ እኔ ዘ ቨርናል ስፕሪንግ ኢኮኖክስ የሚባለው ወይም ደግሞ ይሄ የስፕሪንግ የምንለው ወቅት ይሄ በልግ በመባል የሚታወቀው ወቅት ላይ is the day when the point of verticality of the races crosses the equator northwards። ስለዚህ ይሄ የሚፈጠረው ቀን ጊዜ ማለት ነው። the point of verticality of the sun rays የፀሐይ ሬሶች ክሮስ ያደረጉ ኢኳተርን ወደ ምን ወደ ኖርዝ አቅጣጫ ኢኳተርን ወደ ኖርዝ አቅጣጫ የፀሐይ ምድር ላይ ትዞራለች ብለናል። ምድር ፀሐይ ዙሪያ ትዞራለች። በዚህን ሰዓት የሰን ሬይሶች መሬት ሙቭ በምታደርግበት ሰዓት ያገኟታል ማለት ነው። ልክ የሚያገኙባት ጊዜ ኢኳተር ኖርዝ ዋርድ ሰን ሬይሱ ወደ ኖርዝ ኢኳተር ላይ በሚያርፉበት ጊዜ የሚፈጠር ማለት ነው። ልክ እንደዚህ ወደዚህኛው አካባቢ ከኢኳተር ወደ ኖርዝ ዋርድ ሙቭ በምታደርግበት ጊዜ ምድር ፀሐይ ምንን ያገኛል? ዘ ኖርዘርን ሄሚስፈርን ያገኛል ማለት ነው። ዘ ኖርዘርን ፓርትን ያገኛል ማለት ነው። ልክ እዚህ ጋር እንደምናየው ዘ ኖርዘርን ፓርቱን ከዚህ ተነስቶ ልክ እንደዚህ ሙቭ በሚያደርግበት ጊዜ ማንን ያገኛል? እዚህ ጋር ኖርዘርን ፓርቱን ያገኛል ማለት ነው። ዘ ኖርዘርን ፓርቱን ያገኛል። ኢኳተር ጋር ካለው ሴንተሩ ጋር ኢኳተር ካል ከዛ ዘ ኖርዘርን ፓርቱን ያገኛል ማለት ነው። ዘ ኖርዘርኑን ፓርት ያገኛል ወይም ደግሞ ዘ ኖርዝ ዋርድ ኖርዘርን ሄሚስፈር ላይ ነው ሙቭ የሚያደርገው። ልክ በዚህ ወደ ኖርዘርን ሄሚስፈር ሙቭ በሚያደርግበት ሰዓት ሁለቱንም ፀሐይ በኖርዝ ዋርድ ሙቭ በሚያደርግበት ከዚህ ተነስቶ ወደ ኖርዝ ዋርድ ኢኳተር በሚሄድበት ሰዓት የሚፈጠር ነው ማለት ነው። በዚህ ሰዓት ፀሐይ ልክ እንደምታዩት ኦቨርሄድ ትሆናለች ማለት ነው። ፀሐይ ኦቨርሄድ ትሆናለች። 21st ማርች ላይ ስፕሪንግ ኦኮነክስ ይባላል። ስፕሪንግ ኦኮነክስ ኢኮነክስ ይባላል። ስለዚህ this equinox experiences in the northern hemisphere when the sun is exactly above the equator። ፀሐይ ኤግዛክትሊ አባብ ዘ ኢኳተር ላይ ሲሆን የሚፈጠር ልክ እንደምታዩት ከኢኳተር አባብ በሚሆንበት ፀሐይ ማለት ነው። and then during this period the lengths of the day and night are equal። በዚህን ሰዓት lengths of day and the night ልክ እዚህ ጋር እንዳየነው የቀንና የምሽት ኢኳል ነው የሚሆነው ማለት ነው። ምክንያቱም ከዚህኛው እስከዚህኛው ድረስ ኑን ታይም ላይ ፀሐይ ኦቨርሄድ ስለምታደርግ ማለት ነው። vernal spring equinox marks the beginning of the spring season። the spring season vernal spring ወይም ደግሞ ኢኮኖክስ የሚባለው the beginning of the spring season የዚህኛው ማርክ ያደርጋል። ማርች 21 ደግሞ the offset of the vernal equinox ወይም ደግሞ sun overhead የምታደርገው ማርች 21 ነው ወይም ደግሞ
بلغ وقت ويم دمو يه spring مغبيا the first day of the spring يمي جمرو كزين يو جمرو نو مالنو سلازي سحاي ك مارش هاي عند جمرو من دنو مي جمرو يكواتر لاي directly شاي مارك سلامتي جمر بنورزرن هيميسفر لاي سلازي spring ويم دمو يه بلغ وقت جمرال مارش هاي عند دمو مارش هاي عند دمو የዚህኛው የስፕሪንግ ወይም ደግሞ የበልግ ወቅት የመጀመሪያው ወር ነው ማለት ነው የመጀመሪያው ቀን ነው የሚሆነው ማለት ነው የመጀመሪያው ቀን ነው የሚሆነው ሌላው ዘ አውተም ኢኮኖክስ የሚባለው ኢት አፒርስ ቱ ሃፕን ዌን ዘ ሰን ክሮሰስ ኢኳተር ጊቪንግ አፕሮክሲሜትሊ ኢኳል ሌንግዝ ቢትዊን ዴይ ኤንድ ናይት ይሄኛው ደግሞ በሳውዘርን ሄሚስፈር ላይ የሚፈጠር ነው ይሄኛው በሳውዘርን ሄሚስፈር ነው ሰን ክሮስ ሲታረግ ኢኳተርን ጊቪንግ አፕሮክሲሜትሊ ኢኳል ቀንና ማታ ቀንና ማታ እኩል ሲሆን ፀሐይ ልክ ሙቭ በመታረግበት ጊዜ አይ ሚን ምድር ፀሐይን ሪቮልቭ በመታረግበት ጊዜ ፀሐይ ቀጥታ ሻይን ምን ላይ ስታረግ በ ልክ እዚህ ጋር እንደምታዩት በሳውዘርን ሄሚስፈር ላይ በሳውዘርን ሄሚስፈር ላይ ሻይን ዳይሬክትሊ ስታረግ በዚህ ምክንያት በሳውዘርን ሄሚስፈር ላይ ቀንና ማታም እኩል ይሆናሉ ማለት ነው ይሄ ዘ አውተም ኢኮኖክስ ይባላል ማለት ነው It appears to happen when the visible sun moves south across the celestial equator on the 23rd of September. ይሄ የሚሆነው መቼ ነው? መስከረም 23 ላይ ምን ይጀምራል ማለት ነው? The autumn equinox ወይም ደግሞ የጸደይ ወቅት ይጀምራል ማለት ነው። የጸደይ ወቅት የሚጀምረው መስከረም 23 ነው። መስከረም 23 the beginning of the autumn ነው ወይም የጸደይ ወቅት ነው። Sun overhead የምታረገው በኖርዘርን በሳውዘርን ሄሚስፈር በመስከረም 23 ነው ማለት ነው። ወይም ደግሞ ቀን ልክ 6 ሰዓት ላይ ጸን አናታችን ላይ ወይም ደግሞ ኦቨርሄድ ኢኳል የሚሆነው ልክ 6 ሰዓት ላይ ሲሆን ፀሐይ ፒኳ ወይም ደግሞ ኑን ታይም ላይ ትደርሳለች ማለት ነው ኦቨርሄድ ትሆናለች ምን ኑን ታይም ላይ ማለት ነው በዚህኛው በሰፕተምበር 23 ኢት ማርክስ ዘ ቢጊኒንግ ኦፍ ዘ አውተምን ሲዝን ስለዚህ መስከረም 23 የአውተምን ሲዝን ወይም ደግሞ የጸዳይ ወቅት የመጀመሪያው ወይም ደግሞ የመጀመሪያው ቀን መጀመሪያውን የሚገልጸው መስከረም 23 ነው ማለት ነው። ስለዚህ አውተም ወይም ደግሞ ፀሐይ ኢኳተር ላይ ሆና ወደ ኖርዘርን በሳውዘርን ሄሚስፈር ላይ ዳይሬክትሊ ሻይ የምታረገው ጊዜ ኢኮኖክስ ይፈጠራል። ያ ኢኮኖክስ አውተመን ይባላል። በኖርዘርን ሄሚስፈር ደግሞ ሻይን ስታረግ ዳይሬክትሊ ኦን ዘ ኢኳተር ደግሞ በኖርዘርን ሄሚስፈር የሚፈጠረው ኢኮኖክስ ደግሞ ስፕሪንግ ኢኮኖክስ ይባላል ብለናል ማለት ነው። ስለዚህ ይሄኛው ሁለቱም ኢኮኖክስ ላይ ዴ ኤንድ ናይት ኢኳል ነው ማለት ነው። ዴ ኤንድ ናይት ኢኳል ነው። ሶሊስታይስ ነው ሌላው። ሶሊስታይስ የምንለው ዘ ሶሊስታይስ ኬምስ ፍሮም ዘ ላቲን ወርድ ሶል ፎር ሰን ኤንድ ዘ ሲስተር ፎር ቱ ስታንድ ሲስተር ፎር ቱ ስታንድ ስቲል ኢዝ አ ፖይንት ዌር ዘ ሰን አፒርስ ቱ ሪች ኤይዘር ኢት ኢዝ ሃይስት ኦር ሎወስት ፖይንት Solstice የምንለው is an event when the overhead sun appears to cross northern or southern points relative to the celestial equator resulting in an equal length of day and night in the hemisphere. ቀደም እንዳየነው በሴሌስቲያል ኢኳተር ምክንያት northern እና southern point በዚህ ሰዓት solstice ላይ ፀሐይ tropics ላይ ነው የምትሆነው። tropics ላይ either the tropic of capricorn or either the tropic of cancer ላይ ማለት ነው። ስለዚህ an equal length of day and night ነው የሚሆነው። እኩል ያልሆነ ቀንና ምሽት ይፈጠራሉ። ቀኑ ሊረዝም ይችላል ወይ ደግሞ ምሽቱ ሊረዝም ይችላል ማለት ነው በሁለቱም ሄሚስፈር ላይ። ስለዚህ ኢኮኖክስ ሲሆን ኢኳተር ላይ ነው ፀሐይ ሻይን የምታረገው፣ ሶሊስታይል ላይ ደግሞ ትሮፒክስ ላይ ነው ማለት ነው። ትሮፒክስ ላይ ነው። ልክ እዚህ ጋር እንደምንሳ ፀሐይ ሻይን የምታረገው ትሮፒክ ኦፍ ካፕሪኮር ካንሰር ወይም ደግሞ ትሮፒክ ኦፍ ካፕሪኮርን ላይ ነው ማለት ነው። በምን ጊዜ? በሶሊስታይስ ጊዜ። Both hemisphere during this event has either the most or least sunlight of the year. ስለዚህ በዚህ ምክንያት ኖርዘርን ሄሚስፈር ወይም ሳውዘርን ሄሚስፈሩ አንዱ ሞስት አንዱ ደግሞ ሊስት ሰንላይት ሊያገኝ ይችላል። በሆነ ጊዜ ሞስት ያገኛል፣ በሆነ ጊዜ ሊስት ያገኛል ማለት ነው። እና በኢኳል አይደለም ማለት ነው ዴ ኤንድ ናይቱ። ዘ ሰመር ሶልስታይስ የምንለው ኦን ጁን 21 የሚፈጠር ነው። ዘ ኖርዘርን ሄሚስፈር ሃዝ ማክሲመም ቲልድ ቱዋርድ ዘ ሰን ኤክስፒሪየንሲንግ ዘ ሎንገስት ዴይ ኦፍ ዘ ይር። ይሄኛው ዘ ሰመር ሶልስታይስ የምንለው ፀሐይ ልክ ወደ ኖርዘርን ሄሚስፈር በምትሄድበት ጊዜ በኖርዘርን ሄሚስፈር ትሮፒክስ ሄዳ ይሄ ዘ ትሮፒክ ኦፍ ካንሰርን ስታገኝ ፀሐይ
تروبيكس أكبابي من يفترال the summer solstice يفترال مالتنا the summer solstice يفترال summer solstice يفترال June 21 نو summer solstice June 21 نو يفترال it is the astronomical first day of the summer in the northern hemisphere astronomically إيه يه summer بنورزر نيميسفر يه مجمرة وكأنو مالتنو من June 21 the sun is at its highest position in the noonday sky directly above 23 degree half in the tropic of cancer. በዚህ ሰዓት ፀሐይ ምንድነው የምትሆነው tropic of cancer ላይ ነው የምትገኘው ማለት ነው. tropic of cancer ላይ ነው መሬት የምትገኘው ማለት ነው. በዚህኛው በሰመር ሶልስታይስ ላይ 23 ዲግሪ ሃፍ ልክ እዚህ ጋር 23 ሲሆን እዚህኛውና ይሄኛው ኖርዘርን ሄሚስፈር ከሆነ ስለዚህ የዚህኛው ጋ ነው ፀሐይ በዚህ ሰዓት የምትኖረው ማለት ነው ስለዚህ ፀሐይ በዚህ ጋ ስለምትኖር ይሄኛው ፓርት ነው ብዙ ጊዜ የሚያገኘው ስለዚህ ኑን ታይሙ ወይም ደግሞ ቀኑ ረጅም ይሆናል ማለት ነው ቀኑ ረጅም ይሆናል ምሽቱ ደግሞ ያጥራል ማለት ነው በኖርዘርን ሄሚስፈር ሰመር ላይ ወይም ደግሞ ክረምት ላይ ጁን 21 ወይም ደግሞ ሰኔ 21 የበኖርዘርን ሄሚስፈር የክረምት መግቢያ ቀን ነው ማለት ነው የመጀመሪያው ክረምት መግቢያ ቀን መስከረም 21 አይ ሚን ሰኔ 21 ነው ማለት ነው ሰኔ 21 ነው ሰኔ 21 ወይም ደግሞ ከሰኔ ከሰመር ሶልስታይ ውስጥ ምንድነው የሚፈጠረው ቀን በጣም ረጅም ይሆናል ምሽቱ ደግሞ በጣም ያጥራል ማለት ነው በተቃራኒው ደግሞ በሳውዘርን ሄሚስፈር ምንድነው የሚፈጠረው በዚህ ሰመር ሶልስታይ ቀኑ በጣም ያጥርና ምሽቱ ደግሞ ይበዛል ማለት ነው ተቃራኒው ነው ሳውዘርን ሄሚስፈር ላይ በዚህኛው ጊዜ የሚፈጠረው ማለት ነው በዚህኛው ሄሚስፌር የሚፈጠረው ዘ ዊንተር ሶልስታይስ የሚባለው ደግሞ ዘ 22nd of December is the day when the maximum southward inclination is attained in the southern hemisphere. ይሄኛው ደግሞ ወደ southern hemisphere ነው Tropic of Capricorn ማለት ነው። ፀሐይ ምድር revolve ስታደርግ ፀሐይ directly shine የምታደርገው በየትኛው ነው? በnorthern I mean the southern ላይ southern ላይ ሄዳ ሻይን የምታረገው በትሮፒክ ኦፍ ካፕሪኮርን ላይ ነው ማለት ነው። ትሮፒክ ኦፍ ካፕሪኮርን በዛ ሰዓት ምንድነው የሚባለው የበጋ ይባላል ማለት ነው። 22 ዲሴምበር ወይም ደግሞ ታህሳስ 22 ደግሞ የመጀመሪያው የበጋ መግቢያ ነው ማለት ነው። በጋ ወቅት የሚገባው በዚህኛው በሳውዘርን ሄሚስፈር ላይ መቼ ነው ማለት ነው? ዲሴምበር 22 ወይም ደግሞ ታህሳስ 22 ነው ማለት ነው። በዚህ ጊዜ ሰን ትራቭል ሾርተስት ሌንግስ ስለምትሄድ ኮዚንግ ሎንገስት ናይት ኤንድ ሾርተስት ዴይ ላይት በዚህኛው ጊዜ ደግሞ ምሽቱ ይረዝምና ቀኑ ደግሞ ምን ይሆናል ያጥራል ማለት ነው ቀኑ ያጥራል ምሽቱ ደግሞ ይረዝማል ማለት ነው ይሄኛው በሳውዘርን ሄሚስፈር በተቃራኒው ኖርዘርን ሄሚስፈር ላይ ደግሞ ሎንገስት ናይት ዴይ ይሆንና ሾርተስት ናይት ይሆናል ማለት ነው ሾርተስት ናይት በዚህ በክረምት አይ ሚን በበጋ ጊዜ ማለት ነው ኦፖዚት ናቸው ኖርዘርን ኤን ሳውዘርን ሄሚስፈር ስለሆነ በትሮፒክ እና በሁለቱ ትሮፒክሶች ላይ ያለው ኢን ዘ ኖርዘርን ሄሚስፈር ኢት ኦከርስ ዌን ዘ ሰን ኢዝ ዳይሬክትሊ ኦቨር ዘ ትሮፒክ ኦፍ ካፕሪኮርን አይ ሚን ኢን ዘ ሳውዘርን ሄሚስፈር በሚለው አስተካክሉት ይሄንን ኢን ዘ ሳውዘርን ሄሚስፈር ኢት ኦከርስ ዌን ዘ ሰን ኢዝ ዳይሬክትሊ ኦቨር ዘ ትሮፒክ ኦፍ ካፕሪኮርን which is located at 23 half south of the equator ስለዚህ ይሄኛው የሚፈጠረው ኢኳተር 23 ዲግሪ በሳውዘርን ሄሚስፈር በሳውዘርን ሄሚስፈር ላይ ሰን ዳይሬክትሊ ትሮፒክ ኦፍ ካፕሪኮርን 23 ዲግሪ ሃፍ ሳውዝ ኦፍ ዘ ኢኳተር ላይ ሲገኝ የሚፈጠር ነው ማለት ነው። ሌላው ከዚህ ጋር የተያዘ ምናልባት የእናንተ ሃንድአውት ላይ ያለው አንዱ ስለዚህኛው ጉዳይ ነው እና አጠራ አድርጌ ልንገራችሁ ስለ ኢኮኖክስ ለምሳሌ እዚህ ጋር ኦብዘርቨሩ የቆመው በዚህኛው ነው እንደዚህ ነው ኦብዘርቨሩ የቆመው ኢስት ቱ ዌስት ነው ፀሐዩ ልክ እንደምታዩት እየሄደ ያለው ይሄ ሳውስ ቱ ኖርዝ ነው ስለዚህ በዚህ ምክንያት 19 ዲግሪ ይሄኛው ሰውዬ ወይም ደግሞ እዚህ ኢንክሊኔሽኑ ልክ እንደምታዩት አያችሁት ኦልሞስት 19 ዲግሪ አካባቢ ነው ኢንክላይንድ የሚያደርገው ማለት ነው ስለዚህ 19 ዲግሪ ኖርዝ ነው ኢንክላይንድ ያደረገው ከዚህ እዚህኛው ላይ ደግሞ የቆመው ሰውዬው እዚህ ጋር ነው ፀሐይ ደግሞ ልክ እንደምታዩት ኢስት ቱ ዌስት ነው ሙቪ እያደረገች ያለችው ኢንክሊኔሽኑ ይሄኛው ኢኮኖክሱ ኦልሞስት እንደዚህ ነው ማለት ነው ኢንክላይንድ ያደረገው which means almost 66 ዲግሪ ሃፍ ነው ማለት ነው ኢንክላይንድ ያደረገው
تلتي 6 ديجري half almost inclined أدرقوال ويراس إزي غاية اللون مدامو سنناي يكونكسو inclined أدرقو لك سنناي إزي غاية almost I mean sorry 4 ديجري أكبابي inclined أدرقوال مالتنو كذا and then the إزي غاية اللون inclination بزامن قد لك سنناي وكدن باينو inclination مسارات يكونكس إزي غاية نو inclined أدرقو almost half of degree half has of degree half inclined argual whereas እዚ ጋር ደግሞ ያለውን ልክ ስናይ almost direct ነው almost sorry direct ነው ማለት ነው ሰውየው ፀሐዩን የሚያገኘው ስለዚህ zero ነው ማለት ነው equator line ነው ይሄኛውም ተመሳሳይ በዚህ መንገድ ሰውየው ያለበት እንደዚህ ነው so inclined oh inclined ያደረገው ይሄን ያህል ነው almost half of degree half inclined አርጓል ማለት ነው ስለዚህ equator ላይ ሲሆን ቀጥታ ያገኛል ከዛ ይሄኛው ደግሞ ሁለቱ solstices ደግሞ እነሱንም inclination ማለት እንችላለን ማለት ነው ስለዚህ እዚህ ጋር የተቀመጠው inclination ከequator አንፃር ነው i mean ከequinox አንፃር ነው ከequinox ልክ እዚህ ጋር እንደምናየው almost 90 degree ነው እንትን ያደረገው ስለዚህ 24 ሰዓት ሙሉ ነው ይሄኛው part ፀሐይ የሚያገኘው ማለት ነው እዚህ ጋር ደግሞ noon day ነው ልክ noon day ላይ ፀሐይ overhead ሆናለች እዚህ ጋር ደግሞ ፀሐይ overhead የምትሆነው እዚህ almost በ90 ዲግሪ ላይ ነው እዚህ ጋር ደግሞ ፀሐይ ኦቨርሄድ የምታደርገው በ66 ዲግሪ ሃፍ ላይ ነው እዚህ ጋር ደግሞ ኢኮኖክስ ፀሐይ ኦቨርሄድ የምታደርገው በ40 ዲግሪ ላይ ነው ይሄኛው ደግሞ ፀሐይ ኦቨርሄድ የምታደርገው በ23 ዲግሪ ሃፍ ላይ ነው እዚህ ጋር ፀሐይ ኦቨርሄድ የምታደርገው በ0 ዲግሪ ኦልሞስት ኢኳተር ላይ አይ ሚን ዳይሬክትሊ ኢኳተር ላይ ነው ማለት ነው ይሄኛው ደግሞ 23 ዲግሪ ሳውዝ ነው ማለት ነው ኢኮኖክስ ኢንክላይን አርጎ ያለው ስለዚህ ይሄኛው ከዛ ጋር የታዘ ነው ቀደም ካየነው ጋር በቀላሉ ይሄንን ኤክሰርሳይዝ ማድረግ ትችላላችሁ ማለት ነው ሶ ኦቨር ኦል ቀደም ያየነው ነው መሬት ሪቮልቭ ታረጋለች ልክ ሪቮልቭ በመታረገው የመጀመሪያው ስፕሪንግ ነው 21 ማርች በኖርዘርን ሄሚስፈር ላይ ኢኳተር ላይ ፀሐይ ሶሊስታ ኢኮኖክስ ስታረግ ዳይሬክትሊ ከኢኳተር ላይ ሻይን ስታረግ ስፕሪንግ ኢኮኖክስ 21 ማርች ላይ የመጀመሪያው ቢግኒንግ ኦፍ ስፕሪንግ ይሆናል ብለናል ሌላው ደግሞ ሰመር ሶልስታይስ የምንለው ነው ሌንግዝ ኦፍ ዴዩ ከምሽቱ የሚበዛ የሚበልጥበት ይሄኛው ፀሐይ ወደ ትሮፒክስ ኦፍ ካንሰር ላይ ትሮፒክ ኦፍ ካንሰር ላይ ሻይን ስታደርግ የሚፈጠር ነው በዛ ሰዓት ክረምት ይሆናል 21 ጁን ደግሞ መጀመሪያው ቀን ነው ማለት ነው ሶስተኛው ደግሞ ያየነው 23 ሰፕተምበር ወይም ደግሞ መስከረም 23 ላይ ምንድነው አውተመን ኢኮኖክስ ነው ወይም ደግሞ ፀሐይ ዳይሬክትሊ ኢኳተር ላይ ሻይን ታደርጋለች በሳውዘርን ሄሚስፈር ላይ በዛ ሰዓት ደግሞ አውተምን ኢኮኖክስ ወይም ደግሞ ጸዳይ ወቅት ነው የሚባለው መስከረም 23 ደግሞ የመጀመሪያ ቀን ወይም ደግሞ መጀመሪያው ነው ማለት ነው ሌላው ደግሞ የመጨረሻው ዊንተር ሶልስታይስ የምንለው ነው ፀሐይ ደግሞ ወደ ሳውዘርን ሄሚስፈር ሄዳ ዘ ትሮፒክ ኦፍ ካፕሪኮርን ላይ ስትራይክ ወይም ደግሞ ሻይን በምታደርግበት ጊዜ የሚፈጠር ነው ይሄ ደግሞ ዘ ዊንተር ሶልስታይስ ይባላል በዚህ ጊዜ ምሽቱ ይረዝምና ቀኑ ደግሞ ያጥራል ማለት ነው ምክንያቱም ፀሐይ የምትሄደው ዲስታንስ አጭር ስለሆነ ማለት ነው እና 22 ዲሴምበር ደግሞ የዊንተር ሶልስታይስ የመጀመሪያው ወይም ደግሞ የክረምት አይ ሚን የበጋ የመጀመሪያው ቀን ነው ማለት ነው ሶ ይሄ ደግሞ ቀደም እዛ ላይ ላነሳሁት ዌዘር እና ክላይሜት ጋር የተያዙ ጥያቄዎች መልስ ነው እሱን ኤክሰርሳይዝ ማድረግ ትችላላችሁ ስለዚህ ስለነበረን ጊዜ በጣም አመሰግናለሁ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ቀጣይ ፓርቶችን ይዤላችሁ እስከምቀርብ ድረስ መልካም የትምህርት መልካም የፈተና እንዲሁም መልካም የማማማሪያ ሳምንት እንዲሆንላችሁ እመኛለሁ ሁላችሁም ባላችሁበት ሰላማችሁ ይብዛ ሰላም ባይ ባይ